ሰላም ወደ አዲስ ፋክት ቤተሰቦች ሐምሌ 22 2012 ዓ.ም ተምረ ተለታይ ዜናዎችን ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጧት ካትሪት ኃይለ ገብረስላሴ በኢትዮጵያ የመጀመሪያ የተባለለትን መኪና አስጦታ ተበርክቶላቸዋል። በኢትዮጵያ ከ330 ሺህ በላይ የሚሆኑ ስራዎች መከሰማቸው የእለቱ አነጋጋሪ ርዕሰ ጉዳይ ሆኗል። ለመሆኑ ምን ያክል ስራ ተፈጥሮ ነበር? በዝርዝር እንመለስበታለን። የፖለቲካ ፈጠራ የታሪክ ትርክቶች መነሻቸው አገር ማፍረስና በማህበረሰብ መካከል ግጭት መፍጠር እንጂ ለሆኑት ውልድ ዳቦ አይሆንም ያሉት የታሪክ ምሁሩ ማህበረሰብን ለማጋጨት ሰርቷል ያሉትን ድርጅት በተመለከተም ትዝብታቸውን አጋርተዋል። ዝርዝሩን የምንነግራችሁ ይሆናል። ፖለቲከኛው አቶ እለቱ አያሌው ዛሬ ፍርድ ቤት በቀረቡበት ወቅት ፖሊስ የተከሰሱበትን ወንጀል ሲያስረዳም ከዚህ ቀደም ኦቦ በቀለ ገርባ ፍርድ ቤት በቀረቡበት ወቅት እንደተገኘባቸው ሁለት ሽጉጥ እንዳገኘባቸው የገለጸ ሲሆን በአንጻሩ አቶ እለቱ ጠይቀው በፍርድ ቤት ውድቅ የተደረገባቸውን ጥያቄ በተመለከተም ያገኘነውን ዝርዝር መረጃ እናቀርባለን። ሀብታቸውን ያላስመዘገቡ የመንግስት ተሿሚዎችን በተመለከተም የፌደራል የሥነ ምግባርና ጸረ ሙስና ኮሚሽን ሊወስድ ስላሰበው ያልተጠበቀ እርምጃ ይፋ አድርጓል። በብርጌድና በሻለቃ የሚመሩ ቡድኖች በአማራ ክልል የጸጥታ ችግር ለመፍጠር ሲንቀሳቀሱ እንደነበር ስለመገለጹም የምንላችኋለን። የአዳሴ ግድብ ውሃ መያዝ መጀመሩን ተከትሎም ከወደ ግብጽ ያልተጠበቀና አስገራሚ ነገር ተሰምቷል። ለመሆኑ ግብጽ ምን ብላ ይሆን? ምላሹን ይዘናል። ብታዳሚያን ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ሊቀመንበር አብድራህማን መህዲ የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ የሶማሌ ክልል ብልጽግና ፓርቲ አመራሮችና የክልሉ ካቢኔ አባላት በተገኙበት የቁርስ ግብዣና ውይይት ተካሂዷል። በዚህም የክልሉን ሰላምና መረጋጋት ለማስጠበቅ በጋራ ለመስራት እንዲሁም ከሁለቱ ፓርቲዎች የተውጣጣው የጋራ ኮሚቴ የክልሉን ሰላምና ልማት ለማጠናከር እንደሚሰራ መገለጹን ኦብነግ በይፋ የትዊተር ገጹ ላይ አስፍሯል። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ አመራር አቶ ደጀኔ ጣፋና አቶ ኮርሳ አደቻሳ በኮሮና በሽታ ተይዘው በሆስፒታል ህክምና ላይ በመሆናቸው ዛሬ በነበራቸው የፍርድ ቤት ቀጠሮ ላይ ሳይገኙ መቅረታቸውን ጠበቆቻቸው ገለጹ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራር አቶ ደጀኔ ጣፋና አቶ ኮርሳ አደቻሳ በኮሮና ቫይረስ ተይዘው በሆስፒታል ህክምና ላይ በመሆናቸው ዛሬ በነበራቸው የፍርድ ቤት ቀጠሮ ላይ ሳይገኙ መቅረታቸውን ጠበቆቻቸው ገለጹ። ፖሊስ አቶ ደጀኔን ጨምሮ በተመሳሳይ መዝገብ የተከሰሱ 3 ተጠርጣሪዎችን የደምጻ ያጫሉ እንደሳግድ ያንተከትሎ በአዲስ አበባ ቡራዮና በተለያዩ የኦሮሚያ አካባቢዎች በተቀሰቀሰው ከተ ተሳትፏላቸው በሚል እንደተጠረጠራቸው ለፍርድ ቤት አስተውቋል። የ3ቱን ተጠርጣሪዎች የጊዜ ቀጠሮ ጉዳይ የተመለከተ የሚገኘው የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ መደብ ችሎት የ8 ቀን ተጨማሪ ምርመራ ጊዜ ለፖሊስ መፍቀዱን ጠበቃቸው ተናግሯል። ከተጠርጣሪዎቹ መካከል በዛሬው ችሎት የቀረቡት አቶ ሚሻ አደም ብቻ ናቸው ሲል ኢትዮጵያ ኢንሳይደር ዘግቧል። ጠቅላይ ሚኒስትር አብይ አህመድ በኤሌክትሪክ ኃይል የምትሰራ በኢትዮጵያ የተገጣጠመች የመጀመሪያ መኪና በስጦታ ተቀበሉ። ጠቅላይ ሚኒስትር አብይ አህመድ ዛሬ ጧት በኤሌክትሪክ ኃይል አማካኝነት የምትሰራና የሃዮንዳይ ኩባንያ አካል በሆነው ማራቶን ሞተርስ ሙሉ በሙሉ በኢትዮጵያ የተገጣጠመች የመጀመሪያ መኪና በስጦታነት ተቀብለዋል። ጠቅላይ ሚኒስትር አብይ አህመድ ለሃዮንዳይ ፕሬዝዳንት ባቀረቡት ጥያቄ መሰረት በኢትዮጵያ ኤሌክትሪክ መኪናዎችን የመገጣጠም ስራ ተጀምሯል። ጠቅላይ ሚኒስትር አብይ ሙሉ በሙሉ በባትሪ የሚሰራውንና የካርቦን ልቀት የማያስከትለውን መኪና በተቀበሉበት ወቅት ይህን የመሳሰሉ የመዋለ ንዋይ ፍሰት የሚያስገኙ ስራዎች በአገራችን የአየር ንብረት ለውጥን ለመቋቋምና ለአረንጓዴ ልምላሜ ከፍተኛ ድጋፍ እንደሚያስገኙ መናገራቸውን ከጠቅላይ ሚኒስትር ጽህፈት ቤት የተገኘ መረጃ ያመለክታል። ይህን በኢትዮጵያ የተገጣጠመ መኪና ለየት የሚያደርገው የተለየ የኃይል ማደያ ሳያስፈልግ በየትኛውም ቦታ ባትሪውን ለመሙላት መቻሉ መሆኑንም ተገልጿል። በብርጌድና በሻለቃ የሚመሩ ቡድኖች በአማራ ክልል ሲንቀሳቀሱ ነበር ተባለ። የአማራ ክልል በጎንደር በህገወጥ መንገድ በብርጌድና በሻለቃ የተደራጁ ቡድኖች እንደነበሩና ቡድኖቹን ስርዓት በማስያዝ የጸጥታ ችግሩ መፈታት መቻሉን አብመድ ዘግቧል። የክልሉ ርዕሰ መስተዳደር አቶ ተመስገን ጥሩና ይህን ያሉት የ2012 ዓ.ም ተመረጥ የክልሉን በጀት ሪፖርት ለክልሉ ምክር ቤት በዛሬው ዕለት ባቀረቡበት ወቅት ነው። በመጪው የበጀት ዓመት ለሰላምና ደህንነት ስራዎች ትኩረት ይሰጣል ያሉት ርዕሰ መስተዳደሩ 215 በመረት 405 ሰላማዊ በሆነ መንገድ እጅ እንዲሰጡ ፈቃደኛ ያልነበሩ 686 ሰዎች ደግሞ በኃይል እጅ እንዲሰጡ በማድረግ ግግ የማስከበር ስራ ተሰርቷል ብለዋል። ርዕሰ መስተዳደሩ ከቤንሻንጉል ጉሙዝ ክልል ተፈናቅለው የነበሩ ነዋሪዎች ወደ ቀያቸው መመለሳቸውንም አስታውቀዋል።
አቶ ልደቱ ዛሬ በኦሮሚያ ክልል ቢሾፍቱ ወረዳ ፍርድ ቤት ቀርበዋል። ፖሊስ በሰኔ 23 ቀን 2012 ዓ.ም ተመረተ በቢሾፍቱ ለወጣቶች ገንዘብ በመስጠት ለበጥብጥና አመጽ በማነሳሳት በሚል ወንጀል እንደተጠረጠራቸው አስተውቋል። ባለፈው 44 ሰዓት ላይ በቁጥጥር ስር እንደዋላቸውና በዚህም ወቅት ሁለት ሽጉጦች ማግኘቱንም አስተውቋል። የሰውና የሰነድ ማስረጃ ለማቅረብም 14 ቀናት ተጨማሪ ምርመራ ጊዜንም የኦሮሚያ መርማሪ ፖሊስ ጠይቋል። አቶ ልደቱ በበኩላቸው በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ቋሚ አድራሻና ቤት ያለ ያላቸው መታወቂያቸውን በዚያው መሆኑን በማንሳት በጊዜያዊነት በቢሾፍቱ ቤት እንዳላቸው በመግለጽ በፌደራል ፍርድ ቤት ነው መቅረብ ያለብኝ በሚል መቃወሚያ አንስተዋል። በዋስ እንዲፈቱ በመጠየቅ የዛሬ አመት የልብ ቀዶ ጥገና ወዳደረጉበት ሀገር ዛሬ 4 ሰዓት ላይ ለመጓዝ የተዘጋጁ መሆናቸውንና ትኬት ያላቸው ቢሆንም አሁን ታስረው እንደሚገኙና ያስም በሽተኛ መሆናቸው ለፍርድ ቤቱ ተናግረዋል። የሥራ ያያዙም ለኮቪድ-19 እንዳያጋልጠኝ ያሰጋኛል በማለት የታሳቢ ተደርጎ በዋስ ይፍታኝ ብለዋል። መርማሪ ፖሊስ የሥራ ያያዛቸው ምቹና ጥንቃቄ ያለው መሆኑንና ከእስር ቢፈቱ ማስረጃ እንደሚያሸሹ በማሳወቅ ዋስትናውን ተቃውሟል። የሁለቱን ክርክር ያዳመጠው ፍርድ ቤቱ ጉዳያቸውን በያዘው በቢሾፍቱ ይታይ በሚል ላቀረቡት ወንጀሉ የተፈጸመው በቢሾፍቱ በመሆኑ እንዲሁም መኖሪያቸው በዚያ በመሆኑ ፍርድ ቤቱ ጉዳዩን እዚያው የማየት ስልጣን እንዳለውም በማስረዳት ጉዳዩ በችሎት መታየት እንደሚቀጥልም ትዕዛዝ ሰጥተዋል። የዋስትና ጥያቄውንም ውድቅ በማድረግ ለመርማሪ ፖሊስ ተጨማሪ 14 ቀናት የምርመራ ጊዜ ይፈቅዷል። የአቶ ልደቱ ጠበቃም የክልሉ የጥብቅና ፍቃድ ባለማቅረባቸው ጥብቅና ሳይቆምላቸው ቀርቷል። ፍርድ ቤቱም ፍቃድ ከሌላቸው ማማከር እንደማይፈቅድላቸው ገልጾላቸዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። አብታቾን ያላስመዘገቡ የመንግስት ተሿሚዎች ስም ዝርዝር ለህዝብ ይፋ ይደረጋል ተባለ። የፌደራል የሥነ ምግባርና ጸረ ሙስና ኮሚሽን 90% የሚሆኑ የመንግስት ተሿሚዎች የህዝብ ተመራጮችና ሌሎች የሀብት ምዝገባ የሚመለከታቸው አካላት ሀብትና የገቢ ምንጭ ማስመዝገባቸውን አስተውቋል። በኮሚሽኑ የሀብት ማሳወቅና ምዝገባ ዳይሬክተሮት ዳይሬክተር አቶ መስፍን በላይነ ለብስራት ራዲዮ እንደተናገሩት በበጀት አመቱ በሀገር አቀፍ ደረጃ የ84460 ሀብት አስመዝጋቢዎችን ሀብትና የገቢ ምንጭ ለመመዝገብ ታቅዶ ይገኛል። ኮሚሽኑ የሀብት ምዝገባው መጠናቀቂያ ቀን እስከ ሰኔ 30 ቀን 2012 ዓ.ም ድረስ መሆኑን ገልጾ የነበረ ቢሆንም በሀገሪቱ ተፈጥሮ በነበረው አለመረጋጋት ሀብታቸውን ማስመዝገብ ያልቻሉ አካላት እስከ ሐምሌ 30 ቀን 2012 ዓ.ም ማራዘሙን ይፋ አድርጓል። በእነዚህ ቀሪ ቀናቶችም ምዝገባውን ያላከናወኑ 10% የመንግስት ተሿሚዎች ሀብታቸውን እንዲያስመዘግቡ ጥሪ ቀርቧል። እነዚህ ተሿሚዎች በስምም ሆነ በተቋም የተለዩ በመሆናቸው ደብዳቤ እንዲደርሳቸው ተደርጓል ነው የተባለው። ይህንኑ በመገንዘብ በቀሩት አጭር ቀናት ውስጥ ሀብታቸውን የማያስመዘግቡ ከሆነ ኮሚሽኑ ስም እየጠቀሰ ለህዝብ ይፋ ያደርጋል ብለዋል። የህዳሴ ግድብ ውሃ መያዝ መጀመር በዚህ ዓመት ተጎጂ እንደማያደርጋት ግብጽ አስታወቀችም። የሀገሪቱ የመስኖ ሚኒስትር ቃል አቀባይ መሐመድ ኤልሳቢ እንደተናገሩት ኢትዮጵያ በዚህ ዓመት የያዘችው የውሃ መጠን በግብጽ ላይ የሚያመጣው ጉዳት የለም። በዘንድሮ ክረምት ከፍተኛ ዝናብ መኖሩን የጠቀሱት ቃል አቀባዩ የአስዋን ሐይቅ በቂ የሚባል ውሃ እንዳለውም አብራርተዋል። ግብጽ የውሃ ፍጆታዋን ማስተካከል መጀመሯን ያስታወሱት ኤልሳቢ በቂ የመጠባበቂያ ውሃ በመኖሩ ምንም ስጋት እንደሌለም ተናግረዋል። ኢትዮጵያ ባለፈው ሳምንት የህዳሴ ግድብ ሙሌት መጀመሯን ተከትሎ ከግብጽ በኩል ይፋ አቋም ሳይንጸባረቅ ቢቆይም የአስዋን ግድብ ሞልቶ መፍሰስ ግን ነገሩን ሳያለዝበው እንዳልቀረም ሀሳቦች ይሰነዘራሉ። ቃል አቀባዩ ግብጽ ላይ ከፍተኛ ጉዳት በማያደርስ መልኩ ኢትዮጵያ የአባይን ውሃ በመጠቀም ልማቷን የማረጋገጥ መብት እንዳላትም ተናግረዋል። ከኢትዮጵያ ጋር የነበረው መሰረታዊ አለመግባባትም በድርቅ ወቅት የውሃ አስተዳደሩ በጋራ በማድረጉ ጉዳይ ላይ መሆኑንም ቃል አቀባዩ ገልጸዋል። የሀገሪቱ ፕሬዚዳንት አብዱል ፈታህ አልሲሲም ህዳሴ ግድብ ውሃ መያዝ መጀመሩን ወደ ጎን በማለት በድርድሩ ሂደት ውስጥ የግብጽን የውሃ ድርሻ አሳልፈን እንደማንሰጥ የአፍሪካ ህብረት ሊያውቅ ይገባል የሚል መልእክት አስተላልፈዋል። ሶስቱ ሀገራት ባለፈው ሳምንት በአፍሪካ ህብረት አደራዳሪነት የግድቡን ኦፕሬሽናል ስራና ውሃ አያያዝ በተመለከተ ለመነጋገር የተስማሙ ሲሆን የቴክኒክ ኮሚቴ ውይይቱን እንደሚቀጥልም ይጠበቃል። የታላቁ ህዳሴ ግድብ ከ70% በላይ ግንባታው መጠናቀቁን ተከትሎም በቀጠናው ጂኦፖለቲክስ ላይ ከወዲሁ ተጽዕኖ ማሳደር ጀምሯል። ኢትዮጵያ፣ ግብጽና ሱዳን የግድቡን አስተዳደር በተመለከቱ ነጥቦች ላይ ልዩነት ያላቸው ሲሆን በውሃ አለቃቀቁ ላይም ውዝግብ ውስጥ መቆየታቸው ይታወሳል። ዘገባውን ከአልአራም ኦንላይንና ከአልጀዚራ አጠናቀር ነው። በተያያዘ ዜና ሱዳን ወሳኙ የህዳሴ ግድብ ድርድር እንዲቀጥል ጥሪ አቀረበችም። የሱዳን የመስኖና የውሃ ሀብት ሚኒስትር ቀጣዩ ወሳኝ ድርድር ቁርጥ ያለ ጊዜ ተይዞለት ግልጽ በሆኑ አጀንዳዎች ላይ አተኩሮ እንዲካሄድ የሚል ጥሪ አቅርቧል። ሚኒስትሩ በመግለጫው ድርድሩ የሁሉንም ወገኖች ጥቅም የሚያስጠብቅና ከሚታወቁ አጀንዳዎች ውጭ የሆኑ ሀሳቦች ሳይካተትበት ወደ ውይይት መግባት ያስፈልጋል ሲልም አሳስቧል።
ሲጂቴን እንደዘገበው ካርቱም ባለፈው በአፍሪካ ህብረት የተካሄደው ውይይት ተቃሚና ሚዛኑን የጠበቀ እንደነበር ገልጻለች። ቁስልን መጫር ጭሮ መዋጨር ቧጭሮ ማቁሰል አቁስሎ ማመርቀዝና አመርቀዞ እንዳይደን ማድረግ የታሪክ ዓላማ አይደለም ሲሉ የታሪክ መምህርና ደራሲ አቶ ታዬ ቦጋለ ገለጹ። ህዋት ወይም ተነግ የስልጣን ዘመኑን ለማራዘም አማራና ኦሮሞን እንደ ማህበረሰብ ማጋጨትን እንደ አንድ ስልት አድርጎ ይዞት እንደነበረ ማስተውቀዋል። የታሪክ መምህሩ አቶ ታዬ ደንዳ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታም የፖለቲካ ፈጠራ የታሪክ ትርክቶች መነሻቸው አገር ማፍረስና በማህበረሰብ መካከል ግጭት መፍጠር እንጂ ላውኑ ትውልድ ዳባ አይሆንም ያሉት አቶ ታዬ የታሪክ ትምህርት ዓላማው ያለፈውን ለማጥራት ዛሬን በጥሩ መሰረት ላይ ለማነጽና ነገን በብሩህ ሁኔታ ለመገንባት መሆኑንም ተናግረዋል። ህዋት ወይም ትነግ ሲቋቋም በጥቂቶች የተመሰረተ ቡድን ነው። የሥርዓት ውስብስብ ባህሪያት ያሉት ነው። በፖለቲካ ቋንቋ መግለጽ ያስቸግራል። አንደኛው መለስ ዜናዊ በነበረበት ረጅም ጊዜ በአንድ በኩል ሞኖክራሲ ነበር። ሞኖክራሲ ማለት የአንድ ሰው አምባገነን አገዛዝ ነው። የኢኮኖሚ ባህሪያቱን ስንመለከት ደግሞ አሪስቶክራሲ ወይም ኦሊጋርኪ ነው። የጥቂቶቹን የበላይነት የሚያንጸባርቅበት ሥርዓት ነው። የሥርዓት በባህሪው መቆየት እንደማይችል አምባገነን እንደሆነ በፍርሃት የተከበበ ስሜት ይዞ ስለተነሳ እንዲቆይ አማራና ኦሮሞን እንደ ማህበረሰብ ማጋጨትን እንደ ስልት አድርጎ ይዞ ነበር ብለዋል። አማራውን ትምክተኛ፣ ኦሮሞውን ጠባብ፣ ደቡቡን የስብዕና መሸርሸር ያለበት፣ አርብቶ አደር አካባቢውን ሶማሊያ፣ አፋር፣ ቤንሻንጉል፣ ጋምቤላ፣ ሐረሪን ደግሞ አብዮታዊ ዲሞክራሲን ለመሸከም የሚችል ቁመና የሌላቸው ሀገር ሆነው የሚቀጥሉ በማድረግ ስርዓቱ እንዲቀጥል ማድረጉን አመልክተዋል። በተጠናቀቀው በጀት ዓመት ከ3.3 ሚሊዮን በላይ ስራዎች ሊፈጠሩ ችለው የነበረ ቢሆንም በኮሮና ወረርሽኝ ምክንያት ከ330 ሺህ በላይ ስራዎች መክሰማቸው እንደተረጋገጠ የሥራ ፈጠራ ኮሚሽን ይፋ አድርጓል። እነዚህ የሥራ ዕድሎች ዘንድሮ ተፈጥረው ከ7 ወራት ቆይታ በኋላ ለመክሰም የተገደዱ ናቸው። ይባል እንጂ እስካሁን የተፈጠሩት 3 ሚሊዮን የሥራ ዕድሎች ምንም እንኳን የታሰበውን አፈጻጸም ለማሳካት ቢያስችሉም ከሚያስገኙት ገቢ መጠንና ከሚሰጡት የሥራ ዋስትና አኳያ ብዙ ችግሮች እንዳሉባቸው ነው የተነገረው። በመጪዎቹ 5 ዓመታት ውስጥ 14 ሚሊዮን የሥራ ዕድሎችን ለመፍጠር በ10 ዓመታት ውስጥም ለ20 ሚሊዮን ዜጎች የሥራ ዕድሎችን ለመፍጠር እቅድ ተይዟል። የሥራ ፈጠራ ኮሚሽን ኮሚሽነር ዶክተር ኤፍሬም ተክሌ ከመጪው ዓመት ጀምሮ ሥራ ላይ ሊውል የሚችል 384 ሚሊዮን ዶላር የገንዘብ ድጋፍ ከውጭ መገኘቱን ገልጸዋል ሲል ሪፖርተር ጋዜጣ አስነብቧል።